አራት ተቃዋሚ የኦሮሞ ፖለቲካ ድርጅቶች ማህተማቸውን ያሰፈሩበት ጽሑፋቸውን አሰራጭተዋል። የኦሮሞ ነጻነት አንድነት ግንባር ኦነአግ፣ የኦሮሞ ብሔራዊ ኮንግረስ ኦብኩ፣ የኦሮሚያ ነጻነት ብሔራዊ ፓርቲ ኦነብፓ ተብለው ከሚጠሩት ከነዚህ ተቃዋሚዎች ጋር ጽሑፋቸውን በጋራ ካሰራጩት አራተኛው የኦሮሞ አቦ ነጻነት ግንባር ኦአነግ ዋና ጸሐፊ ለሆኑት ለሻምበል አማን ኡስማን በበተኑት ጽሑፋቸው ላይ አነጋግሬያቸዋለሁ። ዋናው ነጥብ የኦሮሞ ህዝብ በአዲስ አበባ መብቱ አልተጠበቀለትም በሚል መነሻነት ነው። የኦሮሞ ህዝብ በአዲስ አበባ ወይንም በፍንፍኔ ላይ ያለውን የባለቤትነት መብት ሲነጠቅ ከዛ ጊዜ ጀምሮ ይሄንና ሌሎችንም የራሱን መብት በተለያየ መንገድ ለማስከበር በሰላም መንገድና በሌላ መንገድ የኦሮሞ ህዝብ ጥረት ሲያደርግ ኖሯል። ከሞላ ጎደል ዛሬ ቢያንስ ኦሮሚያ የሚባል ልዩ ክልል ታውቋል። ሌሎች መብቶችም እንዳሉ ሆኖ በተለይ በአሁኑ ጊዜ በጣም አነጋጋሪ ሆኖ እየተገኘ ያለው የኦሮሞ ህዝብ በፍንፍኔ ላይ ያለው የባለቤትነት ጉዳይ ነው። የባለቤትነት ጉዳይ ሲባል የተፈለገውን ቢያብራሩልኝ በማለት ላቀርብኩላቸው ጥያቄ፣ ይሄ የባለቤትነት ጉዳይ ታሪካዊ ነው። የኦሮሞ ህዝብና የፍንፍኔ ምድር ታሪካዊ ትስስር አላቸው። ይሄ ህዝብ በዚህ ምድር ላይ ነው የተፈጠረው፣ ከዚህ ምድር ነው የተፈናቀለው። በመሆኑም ችግሮች ሁሉ በሰላማዊ መንገድ በሚፈቱበት ጊዜ ይሄ ጥያቄ በሰላማዊ መንገድ የማይፈታበት ምንም ምክንያት የለም የሚል እይታም ስላለ መሆንም ስለሚገባ ይህንን የኦሮሞን ህዝብ በፍንፍኔ ላይ ያለውን መብቱን ነው እየጠየቀ ያለው እና ይሄ መብት ባለው ሁኔታ በአግባቡ እንድመለስ ነው። ይሄ መብት መመለስ ማለት የማንም ኢትዮጵያዊ ዜጋ ወይም የማንም ግለሰብ ጥቅም የሚነካ አይደለም፣ ሌላ ችግር ይደርስባቸዋል ማለት አይደለም። የኦሮሞ ህዝብ አስተዳደሩ ወደ ኦሮሞ ህዝብ ሲመለስ ማንኛውም ቀደም ሲል የነበሩ ሁኔታዎች በነበሩ ቀጥላሉ ነው፣ ሌላ ነገር አለም። ይሄው ነው። በዚህ ጉዳይ ላይ እንዲሁ ከፖለቲካ ተቃዋሚዎች ጎራ አስተሳሰብን ማስተናገድ በማስፈለጉ በመላው ኢትዮጵያ አንድነት ድርጅት በመያድ በኩል ፕሬዚዳንቱ ዶክተር በዛብህ ደምሴ የሚሉት አዲስ አበባም ሆነ ፍንፍኔ የኢትዮጵያ አንድ አካል ነው። የኢትዮጵያ አንድ አካል እንደመሆኑ መጠን ለኦሮሞ ብሔረሰብ ብቻ አዲስ አበባን የሰጠ አካል የለም። ማንኛውም ኢትዮጵያዊ አዲስ አበባን ወይንም አካባቢውንም ወይንም ኦሮሚያን ልክ እንደ ሀገሩ እንደ ኢትዮጵያ በእኩልነት ተከብሮ መኖር አለበት ብዬ ገምታለሁ። የተለየ ለኦሮሞዎች ፕሪቪሌጅ ወይንም የተለየ ፕላኔት ተፈጥሮ ኢትዮጵያ ውስጥ አዲስ አበባ ለኦሮሞ ብቻ ለኦሮሚያ የተሰጠች ስላልሆነ ማንኛውም ኢትዮጵያዊ በኢትዮጵያዊነቱ በዚህ አካባቢ መብቱ ተከብሮ በኢትዮጵያዊነት በእኩልነት ደረጃ ልዩነት መፈጠር አለበት ብዬ አልገምትም። ከሌላኛው ሰማያዊ ፖለቲካ ፓርቲ ፕሬዚዳንት አቶ የሽዋስ አሰፋ በበኩላቸው የሚሉት አላቸው። እንግዲህ አሁን የተያዘ ያለው እኔም እንደሚመስለኝ የመጀመሪያውን ትልቁን ጥያቄ ወደ ትንንሽ ጥያቄዎች የመቀየር ነው። አሁን የሚታየኝና የህዝቡ ትልቁ ዋናው ጥያቄ በመረጥነው እንተዳደር፣ የሀገራችን ባለቤት እንሁን፣ የመሬታችን ባለቤት እንሁን፣ የመብታችን ባለቤት እንሁን ነው ትልቁ ጥያቄ። አሁን እየሸራረፉ የከበደ መብት ያየለ መብት እያሉ ጥያቄዎችን ዝቅ ማድረግ ነው የተያዘው እና አንዳንድ ደግሞ ፓርቲዎች ደግሞ ያንን ይዘው የህዝቡን ጥያቄ እርስ በርሱ የህዝቡ ጥያቄ ትልቅ ነው፣ በራሴ መተዳደር ነው፣ በመረጠው መተዳደር ነው፣ የአገር ባለቤት የመሆን ነው እንጂ እንደዚህ ሽርፍራፊ ጥያቄ አይደለም የህዝቡ ጥያቄ ሲጀመር። ጌታቸው ተድላ ኃይለ ጊዮርጊስ ለዶቼ ቬለ ራዲዮ ከአዲስ አበባ።